ሰላም ጤና ይስጥልኝ። የፕሮግራማችን ተከታታዮች እንደምን ሰነበታችሁ?
ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት አትላንታ ጆርጂያ በመገኘት ከወንድማችን ሱልጣን አወል የእግዚአብሔርን ቃል የምንሰማበትን ሁለተኛ ክፍል ይዘንላችሁ ቀርበናል። ከዚያም ደግሞ በዶክተር ማሙሻ ፋንታ እየተዘጋጀ የሚተላለፈውን የዮሐንስ ወንጌል የመጽሐፍ ቅዱስ ጥናትም ይዘንላችሁ ቀርበናል። ቆይታችሁ ከእኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ። በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ጌታ ጸጋና ሰላም ይብዛላችሁ። ይህንን የምትሰሙና የምትከታተሉ ሁሉ በነገር ሁሉ ጌታ አብዝቶ እንዲባርካችሁ ጸልያለሁ። ሳምንት የመጀመሪያውን ክፍል እንደተከታተል ነው። ስሜ እንደገና ለማስታወስ ሱልጣን እባላለሁ። በአትላንታ ነው የሚገኘው፣ አትላንታ ዩናይትድ ስቴትስ ኦፍ አሜሪካ። ባለፈው ሳምንት ክፍል አንድን የጻድቅ ሰው ጸሎት በስራ እጅግ ኃይል ታደርጋለች በሚል ርዕስ አንደኛውን ክፍል ጻድቅ ሰው ማን ነው የሚለውን ነገር ለማየት ሞክረናል ከመጽሐፍ ቅዱሳችን። በዚህ በአሁኑ በሁለተኛው መልእክት ደግሞ የጻድቅ ሰው ጸሎት ምን አይነት ነው፣ ምንስ ያደርጋል የሚለውን ለመመልከት እንሞክራለን። የምንባባችን ክፍል የሚገኘው በያዕቆብ ምዕራፍ 5 ቁጥር 16 እስከ 17 ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ የጻድቅ ሰው ጸሎት ምን አይነት ነው፣ ምንስ ያደርጋል የሚለውን ለመመልከት ለመግቢያ እንዲሆነን ሁለት አይነት ኃጢአት እንዳለ መጽሐፍ ቅዱስ ይነግረናል። አንደኛው ሕግን በመተላለፍ የሚደረግ ሲሆን በእንግሊዝኛ ይህንን ሲንስ ኦፍ ኮሚሽን እንለዋለን። ሁለተኛው ደግሞ መልካም ያልሆነውን መልካም የሆነውን አውቆ ባለማድረግ የሚመጣ ወይም ደግሞ ሲንስ ኦፍ ኦሚሽን የሚባለውን አይነት እንደሆነ እንመለከታለን። ስለዚህ ስለ ሁለተኛው አይነት መልካም የሆነውን አውቆ ስላለማድረግ መጽሐፍ ቅዱስ የሚነግረን ነገር አለ። በያዕቆብ ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል እግዚአብሔር ቃል፣ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። ሌላ ይህንን የሚደግፍ ጥቅስ ከብሉይ ኪዳን አውጥተን እንመለከታለን። አንደኛ ሳሙኤል ምዕራፍ 12 ቁጥር 23 እንደዚህ ይላል። ይሄ የሆነው ነቢዩ ሳሙኤል አገልግሎቱን በፈጸመ ጊዜ፣ በአገልግሎቱ ፍጻሜ ላይ የተናገረው ነገር ነው። ህዝቡን ሰብስቦ እስራኤልን ሰብስቦ ስራውን በትክክል እንደተወጣ ይህንን ለህዝቡ ካሳወቀ በኋላ ነገር ግን ህዝቡ እግዚአብሔር ንጉሳቸው እንዲሆን ስላልፈቀደና በሳሙኤል በኩል ንጉስ እንዲያነግስላቸው ስለፈለጉ ሳኦልም የመጀመሪያው እስራኤል ንጉስ ሆኖ እንደተሾመ በህዝቡ ጥያቄ መሰረት ማለት ነው እናያለን። ከዚህ በኋላ ግን ህዝቡ የእግዚአብሔርን ፈቃድ ስለተላለፉ በደረሰባቸው መከራና በደል ወደ እግዚአብሔር ሲጮሁ፣ ወደ ነቢዩም በጮሁ ጊዜ የተናገረውን በአንደኛ ሳሙኤል ምዕራፍ 12 23 ላይ እናነባለን። እንዲህ ይላል፣ ደግሞ መልካሙንና ቅኑን መንገድ አስተምራቸዋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ይላል። መጸለይን በመተው ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ይላል። ስለዚህ ወገኖች ሆይ አለመጸለይ ኃጢአት ነው። አለመጸለይ ኃጢአት ነው። ይሄ ኮመን ዲኖሚኔተራችን ወይም ደግሞ መነሻችን ሊሆን ይገባል። በዚህ ከተስማማን አለመጸለይ በደል እንደሆነ፣ እግዚአብሔርን መበደል እንደሆነ ከተስማማን ስለ ጊዜው እጥረትና ርዝመት ይህ በእግዚአብሔር መንፈስ ከእግዚአብሔር ጋር ተስማምተን የምናደርገው ነገር ነው። ነገር ግን አንድ ልንስማማበት የሚገባ ነገር ጻድቃን ሁሉ ሊጸልዩ ይገባቸዋል። የጻድቅ ሰው ጸሎት ደግሞ ምን አይነት እንደሆነና ምን ስራ እንደሚሰራ አብረን ለመከታተል እንሞክራለን። ምን አይነት ነው ለሚለው አንደኛ ጥቂት ነገሮችን እናንሳና ከነኚህ ውስጥ የመጀመሪያው እንደ እግዚአብሔር ፈቃድ የሆነ ጸሎት ነው። ይህንን ከመጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 4 ቁጥር 15 ላይ እናገኛለን። የእግዚአብሔር ልጆች እንደሆንን ጸሎታችንንም ደግሞ እግዚአብሔር እንዲሰማ እናውቃለን። እንደ እግዚአብሔር ፈቃድ የጸለይነውን ሁሉ እንዲሰማን እናውቃለን ይላል መጽሐፍ ቅዱስ። ምን አይነት ነው ለሚለው
አስቀድሞ ምንድነው እንደ እግዚአብሔር ፈቃድ የሆነ ጸሎት ሊሆን ይገባዋል። ሌላ ሁለተኛ ምን መለከተው ነገር በእምነት የሚጸለይ ጸሎት ሊሆን ይገባል። ማርቆስ 11 ቁጥር 23 እንደዚህ ይለናል፣ ይህንን ተራራ ተነቅለ ወደ ባህር ልብ ተወርወር ብትሉት ይሆንላችኋል ይላል። ነገር ግን በልባችሁ ሳትጠራጠሩ በትጸልዩ ነው። የጸለያችሁትና የለመናችሁት ነገር እንዲደረግላችሁ ብታምኑ ይሆንላችኋል የሚለው ጌታ ኢየሱስ ክርስቶስ ይህንን በተግባር አሳየ። በቢታንያ በሄዱ ጊዜ ደቀ መዛሙርቱ የበለስን ዛፍ አይቶ ፍሬ ስላላገኘባት፣ በእርግጥም ደግሞ በለስ የምታፈራበት ጊዜ አልነበረም። ነገር ግን ጌታ ኢየሱስ ክርስቶስ የበለስቱን ዛፍ ረገማት። ስለዚህም በማግስቱ በዚያ ሲያልፉ ጴጥሮስ አየና፣ መምህር ሆይ የረገምሃት ዛፍ ደረቀች ብሎ ሲለው፣ በዚያም ሲደነቅ ነው ጌታ ኢየሱስ ክርስቶስ ይህንን የመለሰለት። በልባችን የምንጸልየውን ነገር ሳንጠራጠር ብንለምን እግዚአብሔር እንዲሰማን ብናውቅ እንደ እግዚአብሔር ፈቃድ የሆነውን ነገር በእምነት ደግሞ ብንጸልይ ይሆንልናል ይላል። ለዚህ ደግሞ መልካም የሚሆነው ነገር የእግዚአብሔርን ቃል መልሰን ስንጸልይ፣ የእግዚአብሔርን ቃል መልሰን ወደ እግዚአብሔር ስናቀርብ በእምነት የሆነን ነገር ወደ እኛ ያመጣል። ሌላው ሶስተኛው የምንመለከተው ነገር ባለመታከትና በመጽናት የሚደረግ መሆን እንዳለበት እናያለን። ባለመታከት በመጽናት ፐርሲስተንት የሆነ ምክንያቱም ስለ ነቢዩ ኤልያስ ጸሎትም ሲናገር የእንግሊዝኛው ትርጉም ዘ ኢፌክቲቭ ፈርቨንት ኢፌክቹዋል ፕሬየር ኦፍ አ ራይቸስ ማን አቬልስ ማች ነው የሚለው እና የፈርቨንት የሚለው ግለት ያለው ነገር እንደሆነ ወይም ደግሞ ጽናት ያለው የማይናወጥ አይነት ጸሎት እንደሆነ እንመለከታለን። ስለዚህም አይነቱ ጸሎት ደግሞ ጌታ ኢየሱስ ያስተማረው ምሳሌ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 17 ባለው ታሪክ እናንተ አንብቡት ከመጽሐፍ ቅዱስ ይህንን በዚያ እናገኛለን። ያ ደግሞ የሚናገረው ስለ አንዲት መበለትና ወደ ዳኛው ዘንድ ቀርባ ጠላቶቿን እንዲበቀልላት ከጠየቀችበት ሁኔታ የምንመለከተው ነው። ጌታ ኢየሱስ ክርስቶስ ምን በማለት ይጀምራል ያንን ክፍል? ሳይታክቱም ዘወትር ሊጸልዩ እንዲገባቸው ይህንን ምሳሌ ነገራቸው ይላል። እና ይህች መበለት ሴት ወደ አንድ ክፉ ዳኛ ሄዳ ወደዛ ሰው ሄዳ ስለ ችግሯ ከጠላቶቿ ስለሚደርስባት ነገር እንዲበቀልላት ይህንን ዳኛ እለት እለት ነዘንዘው ነበር ይለናል መጽሐፍ ቅዱስ በዚያ ክፍል። ከብዙ ንዝነዛ በኋላ ይህ ዳኛ ምንም እግዚአብሔርን ባልፈራ ሰውንም ባላፍር፣ ነገር ግን ስለዚች ሴት ስል እፈርድላታለሁ አለ እና መጽሐፍ ቅዱስ ምን ይለናል? እንግዲህ ይህ ክፉ ዳኛ ለዚች መበለት እንዲህ ካደረገ አባታችሁ መልካሙ አባታችሁ ደግሞ ለምርጦቹ ቀንና ሌሊት ለሚለምኑት እንዴት አፈርድላቸው ይላል። ስለዚህ ወገኖች ሆይ ምን አይነት ነው ለሚለው፣ እንግዲህ ይሄ ሁሉን ኤግዞስቲቭ ባይሆንም ሁሉንም ባጠቃለል ግን እንደ እግዚአብሔር ፈቃድ የሆነ ሊሆን ይገባዋል። በእምነት የሚጸለይ ባለመታከት ፐርሲስተንት የሆነ እንዲሆን ያስፈልጋል። ምን ያደርጋል ለሚለው ጥቂት ነገሮችን አብረን መመልከት እንችላለን። አንደኛው ፈውስና የኃጢአት ስርየት የሚል ነው። ፈውስና የኃጢአት ስርየት በዚሁ ለመግቢያ ባነበብ ነው በያዕቆብ ወንጌል ምዕራፍ 5 ከቁጥር 16 እስከ 17 ባለው ከቁጥር 15 እስከ 16 ባለው እንደምንመለከተው መጽሐፍ ቅዱስ ምን ይለናል? ከእናንተ ማንም የታመመ ቢኖር ይላል። ይሄ እንግዲህ ስለ አማኞች ነው፣ ስለ ቤተ ክርስቲያን ነው የሚናገረው። በእናንተ መካከል የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም ወደ እርሱ መጥተው ድውዩን ዘይት ቀብተው ይጸልዩለታል፣ የእምነትም ጸሎት ድውዩን ያስነሳዋል ይላል መጽሐፍ ቅዱስ። ኃጢአትንም ሰርቶ ቢሆን ይሰረይለታል፣ ያስተሰረይለታል ይላል። ስለዚህ ወገኖች ሆይ ምን ይሰራል ለሚለው ፈውስና የኃጢአትን ስርየት ያመጣል። በቅዱሳን መሃል የክርስቶስን አካል የሚፈውስ ነው። ባይ ኤክስቴንሽን ደግሞ ወደ ሰፋ አድርገን ስንመለከት ደግሞ ያልዳኑትን ሁሉ ወደ ደህንነት የሚጠራ ነው። ስንጸልይ ወገኖች ሆይ ያልዳኑ ሰዎች ለመዳናቸው ምክንያት ይሆንልናል።
እግዚአብሔር ስም የተባረከ ይሁን። ሌላው የምንመለከተው ሁለተኛውና ሶስተኛውን አጠቃለን አብረን እናያለን። ድንቅና ተአምራትን ያደርጋል። በአንያ ንግስት ምዕራፍ 18 ቁጥር 38 ላይ እንመለከታለን። ሶስተኛ የእግዚአብሔርን ክብር ይገልጻል። ይህንንም በአንያ ንግስት ምዕራፍ 18 ቁጥር 39 ላይ የምንመለከተው ነው። ይህንን ነቢዩ ኤልያስ በቀርሜሎስ ተራራ አናት ላይ የጸለየውን ጸሎት አብረን ተመልክተን ይህንን ሁለተኛውን ክፍል የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለውን ነገር ዛሬ ወደ መቋጨት እናመጣለን። ስለዚህ አብረን ወደ አንያ ንግስት ምዕራፍ 18 እንሄድና ከዚህ እነኚህን የተወሰኑ ቁጥሮች አንብበን ይህንን ትምህርት እንጨርሳለን። አንያ ንግስት ምዕራፍ 18 አንያ ንግስት ምዕራፍ 18 ታሪኩን ስለምታውቁት ሙሉን ነገር አናነብም፣ ነገር ግን የተወሰኑትን እናነባለን። አስቀድመን የምንመለከተው ቁጥር 38ን ይሆናል። አንያ ንግስት ምዕራፍ 18 ቁጥር 38 ቀርታ ከፍ ብለን ቁጥር 30ንም እንድናየው ፈልጋለሁ። ቁጥር 30 በጣም አስፈላጊ ነገር አለው። ወገኖች ሆይ ኤልያስ ወደ ቀርሜሎስ ተራራ ንጉሱን አካብንና እነኚህን 850 ሐሰተኛ ነቢያት፣ 400 የበዓል ነቢያት፣ 450 ደግሞ የማምለኪያ አጸድ ነቢያትን ህዝቡንም ጭምር ወደዚያ ከጠራ በኋላ ትልቅ ተግዳሮት እንደነበረ ትልቅ ቻሌንጅ እንደነበረ እንመለከታለን። አስቀድሞ ያደረገው ነገር በቁጥር 30 ላይ እንደምንመለከተው ነቢዩ ኤልያስ ፈርሶ የነበረውን የእግዚአብሔር መሠዊያ አበጀ ይለናል። ኤልያስም ህዝቡን ሁሉ ወደ እኔ ቅረቡ አላቸው። ህዝቡን ሁሉ ወደ እርሱ ቀረቡ፣ ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ ይላል። ወገኖቹ ይሄ ለእናንተ ትልቅ ቁልፍ ያለው ነገር ነው። መሠዊያችንን ልናበጅ ያስፈልጋል። አስቀድመን የክርስቲያኖች የአማኞች ሁሉ የመጀመሪያው ጥሪያችን ወገኖች ሆይ እግዚአብሔርን በእውነትና በመንፈስ ማምለክ ነው። እግዚአብሔርን ማምለክ ነው። ለዚህ ደግሞ መሠዊያችንን ፈርሶ ያለውን መሠዊያችንን ልናበጅ ግድ ነው። በግል በቤተሰብ በቤተ ክርስቲያን የፈረሱ መሠዊያዎች እንደገና መበጀት ይኖርባቸዋል። ከዚህ በኋላ ይህንን ካደረገ በኋላ ነቢዩ ኤልያስ የጸለየውን ጸሎት ተመልክተን በቀጥታ ያንን ካየን በኋላ እንጨርሳለን። ወደ ጸሎቱ ስናልፍ ከቁጥር 36 ጀምሮ እንዲህ ይላል። መሥዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆን ልባቸውንም ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ ይላል። የእግዚአብሔር ስም የተመሰገነ ይሁን። ጸሎቱን ስንመለከት አስቀድሞ ምን ይላል ሲጀምር? አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ። ወገኖች ሆይ በጸሎታችን ወደ እግዚአብሔር ስንቀርብ ይህንን አክኖሌጅ ማድረግ ወይም ደግሞ ይህንን ነገር መቀበል ይኖርብናል። የአብርሃም የይስሐቅ የእስራኤል አምላክ እግዚአብሔር የቃል ኪዳን አምላክ ነው። የአባቶቻችን አምላክ የእኛም አምላክና አባት የቃል ኪዳን አምላክ፣ በቃል ኪዳኑ የሚለመን የሚያዝ አምላክ ነው። ቃል ኪዳኑን ደግሞ የሚጠብቅ አምላክ ነው። ሁልጊዜ ይህንን ካለ በኋላ የጠየቀው ነገር አንተ በእስራኤል ላይ አምላክ እንደሆንክ። ወገኖች ሆይ በቃ አንተ በእስራኤል ላይ አምላክ እንደሆንክ። የጸሎቱን ሞቲቭ ስትመለከቱ የእግዚአብሔር አምላክነት ይታወቅ ይታወጅ ዘንድ ነው ይህንን ያደረገው። እግዚአብሔር አምላክ መሆኑን አክኖሌጅ እንድናደርግ ሰዎችም እንዲያደርጉ ጸሎታችን ሊሆን ይገባል። በምድር ላይ ያለነው ወገኖች ሆይ መጽሐፍ ቅዱስን እንደሚነግረን እግዚአብሔርን አውቀን ለማሳወቅ ነው። ይሄ ነው የህይወታችን ተቀዳሚ ዓላማ።
እኔም ከዚያ በመቀጠል እኔም ባሪያ እንደሆንኩ ይላል። ወገኖች ሆይ የእግዚአብሔር ባሪያዎች እንደሆንን ማወቅ ይገባናል። በአዲስ ኪዳን ደግሞ ከዚህ የተሻለ ሁኔታ ነው። በብሉይ ኪዳን ባሪያዎች ይለናል፣ በአዲስ ኪዳን ግን ከዛ ያለፈ ነገር ሰራተኞች ልጆች ይላል። ከእግዚአብሔር ጋር አብረን የምንሰራ እንዲሁም ደግሞ አልፎ የእግዚአብሔር ልጆች እንደሆንን ይነግረናል። በመጪው ጊዜ ደግሞ የምንጠባበቀው ተስፋችን ጌታ ኢየሱስ ዳግም ሲመለስ የክርስቶስ ሙሽራዎች እንደምንሆን ይነግረናል። ስለዚህ ከባሪያ ወደ ሰራተኛ፣ ወደ ልጅ፣ ወደ ሙሽራ፣ የክርስቶስ ሙሽራ ወደ መሆን የምንሸጋገር ሰዎች ነን። ነገር ግን ይህንን ልናውቅ ይገባል። ነቢዩ ኤልያስም እንደጸለየ እኔ ባሪያ እንደሆንኩ ከዚያስ በኋላ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጣል። ይህንም ሁሉ በቃልህ እንዳደረግኩ ወገኖች ሆይ በቃሉ እግዚአብሔር በቃሉ የሚያዝ አምላክ ነው። እንደ ቃሉ የምንለምነውን እንደ ቃሉ የምንጸልየውን ነገር እግዚአብሔር ስለ ስሙ ሲል ይመልሳል። እግዚአብሔር የተመሰገነ ይሁን። ስለዚህ በቃል ኪዳኑ እግዚአብሔር ይጸናል፣ ቃሉን ይፈጽማል። ቃሌን እፈጽሞ ዘንድ እተጋለሁና ብሏል ለኤርሚያስም በኤርሚያስ ምዕራፍ 1 ቁጥር 12 ላይ። ይህን ሁሉ ካደረገ በኋላ ወገኖች ሆይ ነቢዩ ኤልያስ የእግዚአብሔርን ስም በመጥራት ጀመረ። አምላክ እንደሆንክ ይታወቅ ዘንድ አለ፣ እኔም ባሪያ እንደሆንኩ አለ። ከዚህ በኋላ ደግሞ ይህን ሁሉ በቃል እንዳደረግኩ ዛሬ ይገለጥ ብሎ ሲያበቃ ወገኖች ሆይ ኤልያስ መድረኩን ለእግዚአብሔር ለቀቀ። እሱ ማድረግ የሚገባውን ነገር አደረገ። እሱ የሚችለውን አደረገ። እሱ የማይችለውን ደግሞ አሁን እግዚአብሔር ሲረከብና ሲያደርግ እንመለከታለን። ቁጥር 37 አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። 38 የመጨረሻው ቁጥራችን ይሆናል። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች ይላል። የእግዚአብሔር ስም የተባረከ ይሁን። ወገኖች ሆይ ይሄ ነው ትክክለኛ ጸሎት። ወደ እግዚአብሔር በመጣን ጊዜ እግዚአብሔርን ከፍ ማድረግ ይኖርብናል። ለዚህም ነው ደቀ መዛሙርቱን እንዳስተማራቸው አባታችን ሆይ በማቴዎስ 6:9 ላይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ብሎ የሚጀምረው እግዚአብሔርን ከፍ በማድረግ ጸሎታችን ሊጀመር ይገባዋል። እግዚአብሔርን በማክበር የእግዚአብሔር አምላክነት ይታወቅ ዘንድ የእግዚአብሔር ባሪያነታችን የእግዚአብሔር ልጅነታችን ይታወቅ ዘንድ ስንጸልይ ወገኖች ሆይ እንደ እግዚአብሔር ቃል ደግሞ ስንጸልይ የጸለይነውን እግዚአብሔር እንደሚመልስ ይህ ተስፋ አለን፣ ይህ ፕሮሚስ አለን። ስለዚህ ይህንን አድርጎ ሲያበቃ ኤልያስ መድረኩን ለእግዚአብሔር ለቀቀ። አሁን እግዚአብሔር ድንቅንና ተአምራትን ሰራ። የእግዚአብሔር እሳት ወደቀች፣ የሚቃጠለውንም መስዋዕቱንም እንጨቱን ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች ይላል። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ወገኖች ሆይ ልንጸልይ ይገባል። ባለንበት በዚህ ዘመን እኔና ሌሎች ወገኖች አማኞች ሁሉ ብዙ ተግዳሮቶች አሉብን፣ ብዙ ቻሌንጆች አሉብን። ነገር ግን እነኚህን በራሳችን ማስተዋልና ጥበብ ማለፍ አንችልም፣ በራሳችን ኃይል አይደለም። ነገር ግን ከእግዚአብሔር በምንቀበለው ኃይል፣ በጸሎት ኃይል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል ይህንን ነገር በጸሎታችን በእግዚአብሔር ጸጋ በእግዚአብሔር መንፈስ ኃይል ማከናወን ይቻላል። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ጸልየን እንጨርሳለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አባታችንና አምላካችን ሆይ ስምህ ይባረክ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይለናል ቃልህና እናመሰግናለን። አባታችንና አምላካችን ሆይ ከራሳችን የሆነ ምንም መልካም ነገር የለንም። ነገር ግን ቅዱስ እግዚአብሔር ከታላቅ ፍቅር የተነሳ ወደህናልና አዳንከን፣ ሳንመርጥ መረጥከን። ጌታ ሆይ ሳንወድ ወደድከን።
ሹምከን ጌታ ሆይ ፍሬንድ እናፈራ እንድንሄድ ፍሬያችን እንዲበዛ ጌታ ሆይ ይህንን ተልእኮ ሰጠህን። እግዚአብሔር አምላክ ሆይ እናመሰግናለን እንባርካለን። በክርስቶስ ኢየሱስ እንጸልያለን። ቅዱስ እግዚአብሔር ኤልያስ እንደኛ ሰው ነበር አባትና አምላክ ሆይ፣ ነገር ግን በሚያስፈራ ንጉስ እጅግ ክፉ በሆነ ንጉስ አካብ ፊት ቆሙ ከአፌ ቃል በቀር በምድር ላይ ጠል አይዘንብም ጠል አይወርድም አለ። ስለዚህም ጌታ ሆይ ተለመንከው፣ የአፉን ቃል ሰማህ። እግዚአብሔር ሆይ በምድር ላይ 3 ዓመት ተኩል አልዘነበም። ቅዱስ እግዚአብሔር ሆይ እንደገና ጸለየ፣ ደግሞም ሰማይ ዝናብን ሰጠች ይላል ቃል። ስምህ የተባረከ ይሁን አባት ሆይ፣ አባታችንና አምላካችን ሆይ ጻድቃን ብለህ ስለጠራህን ስላጸደከን ስለ መስቀል ስራ ጌታ ሆይ እጅግ አድርገን እናመሰግናለን። ስለ ደምህ እንባርካለን። ስምህ የተመሰገነ ይሁን አባታችንና አምላካችን ሆይ። የዘላለም አምላክ ቅዱስ እግዚአብሔር በህዝብህ በእኔና በህዝብህ ህይወት ውስጥ ብዙ ተግዳሮቶች አሉ፣ በቤተ ክርስቲያን በምኖርበት ዓለም ጌታ ሆይ። ነገር ግን እናመሰግናለን ቅዱስ እግዚአብሔር፣ ነቢዩ ኤልያስ እነዚህን 850 ሐሰተኛ ነቢያት በቀርሜሎስ ተራራ አናት ላይ ጌታ ሆይ በእምነት ገጥሞ እንዳሸነፈ እንዳስገደላቸው የዘላለም አምላክ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም በዚህ ዘመን በእኔና በአማኞች ህይወት ውስጥ ያለውን ተግዳሮት በቤቶቻችን፣ በትዳሮቻችን፣ በልጆቻችን እግዚአብሔር አምላክ ሆይ ያለውን በኃጢአት ሽንገላ የሚመጣውን በዲያብሎስ ማስፈራራት ያለውን ይህንን ጌታ ሆይ ደግሞም እግዚአብሔር አምላክ ሆይ በሐሰተኛ ነቢያት አባትና አምላክ ሆይ በጣዖት አምልኮ እግዚአብሔር አምላክ በልብ ሽንገላ ያለውን ይህንን ተግዳሮት ትመለከታለህ። ነገር ግን እንደ ኤልያስ ጌታ ሆይ እንጸልያለን፣ እንጮኻለን በፊትህ። ወደ እኔ ጩህ፣ አንተም የማታውቀውን ታላቅንና ኃይለኛ ነገርን አሳይሃለሁ ብለሃልና በኤርምያስ 33 ጌታ ሆይ ዘላለም አምላክ ቅዱስ እግዚአብሔር በስምህ ስልጣን የጠላት የዲያብሎስ ስራ እየፈረሰ ይሁን። ሐሳቡና ሽንገላ ሁሉ በክርስቶስ ኢየሱስ ስም የፈረሰ ይሁን። አባታችንና አምላካችን ሆይ ህዝብህ በሚያስፈልገው ድንቅና ተአምራት እንድትገናኘው እንጸልያለን። አባታችንና አምላካችን ሆይ ሁሉ ለክብር ይሁን፣ ያንተ ክብር ይገለጽ። እግዚአብሔር አምላክና መድኃኒት ሆይ የዘላለም አምላክ ቅዱስ እግዚአብሔር ህዝቡ በቀርሜሎስ ተራራ ላይ የተደረገውን ካዩ በኋላ እንደሰገዱ እርሱ አምላክ ነው፣ የእስራኤል አምላክ ብቸኛ አምላክ ነው ብለው እንዳሉ ጌታ ሆይ እያንዳንዳችን ቅዱስ እግዚአብሔር ሆይ አምላክነትን እንድናውጅ እርዳን። ስለ ሁሉ እናመሰግናለን። በክርስቶስ ኢየሱስ ክቡርና ዘላለማዊ ስም አሜን። Oh.
እንዴት ነው ሰው ዳግመኛ የሚወለደው? አንዱ ጌታ ኢየሱስ የሰጠው ነገር ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። እና አንዱ በጥልቀት ማየት ያለብን ምንድነው ይሄ ከውሃና ከመንፈስ መወለድ? ብዙዎች በተለያየ መንገድ ይተረጉሙታል። ጥምቀት ከጥምቀት መጠመቅ ነው ከሚል ከጥምቀት ስርዓት ጀምሮ እስከ ብዙ ልዩ አይነት መንገዶች ይረዱታልና ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲል ምን ማለቱ ነው? ከውሃና ከመንፈስ መወለድስ ምንድነው? የመጽሐፍ ቅዱስ ተርጓሚ መጽሐፍ ቅዱስ ራሱ ነው ይባላል። አንዳንድ የማይገቡን ሐሳቦች አሉ መጽሐፍ ቅዱስ ውስጥ። የነሱን ትርጉም ፍለጋ ወደ ማንም ሰው ከመሄዳችን በፊት ወደ መጽሐፍ ቅዱሱ ወደ ራሱ ነው መሄድ ያለብን ለማለት ነው። አንድ ቦታ በደንብ ያልገባን ነገር ሌላ ቦታ ተብራርቶ ልናገኘው እንችላለን። አሁን ለተነሳው ጥያቄ ውሃ የተባለው ምንድነው? ይሄ የምናቀው ውሃ ከሆነ H2O የምንለው እሱ ከሆነ እንዴት ነው ሰው ዳግመኛ የሚወለደው? ከH2O እንዴት ነው ሰው የሚወለደው? ይሄ ነው ጥያቄው። አሁን ያቀረበው ጥያቄ ይሄ ነው። ምን ይላሉ ሰዎች? ውሃ የተባለው ጥምቀት ነው፣ ሲጠመቅ ነው የሚወለደው፣ በውሃ ሲጠመቅ ይላሉ። ግን ስለ ጽድቅ መጽሐፍ ቅዱስ የሚያስተምረውን በሙሉ ያየን እንደሆነ ቀድም እንዳየነው በመጀመሪያው ጥያቄ ከብሉይ ኪዳን ጀምሮ ከአዳም ጀምሮ እንዳየነው የጸደቁ ሰዎች የጸደቁት በሙሉ በማመን ነው፣ በእግዚአብሔር ጸጋ ነው፣ በማመን ነው። በውሃ እንደጸደቁ ዳግም እንደተወለዱ ዳግም መወለድ የተባለው ነው ጽድቅ የተባለው። እንደዚያ እንደሆነ የሚናገር ነገር አላገኘንም። ወደዚህ ወደ ዮሐንስ 3ም የመጣን እንደሆነ ጥምቀት ለመወለድ ነው የሚል ትምህርት አናገኝም መጽሐፍ ቅዱስ ውስጥ። እንደሱ ይላሉ። እርግጥ ትንሽ አንዳንድ ጥቅሶች አሉ ሰዎች የሚያነሷቸው። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ውስጥ ያለው አለ ከጥፋት ውሃ ጋር ተያይዞ ቁጥር 20-21 ላይ ከጥፋት ውሃ ጋር ተያይዞ የተጠቀሰ ነገር አለ ስለ ጥምቀት። ቲቶ ላይ ደግሞ 3:5 ላይ እንደዚሁ ስለ ጥምቀት የተነሳ ነገር አለ። እሱን ድጋፍ ምናምን ያደርጋሉ። ግን ሌሎችን የመጽሐፍ ቅዱስ ትምህርቶች ስናይ እዚሁ ዮሐንስ ወንጌል ምዕራፍ 1 ላይ እንኳን እኮ ተናግሮታል። 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለ ውሃ የተነሳ ነገር የለም። ኢየሱስን ስለ መቀበል በኢየሱስ ስም ስለ ማመን ነው የተነሳው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የውሃ ነገር የለም። ምዕራፍ 3 ላይ ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ስለ ውሃ የተነሳ ነገር የለም። በእርሱ የሚያምን ሁሉ ብቻ ነው የሚለው። በሙሉ አዲስ ኪዳን ውስጥ ያየን እንደሆነ እንደዚሁ ነው። ጽድቅ በእምነት ነው፣ በኢየሱስ ክርስቶስ በማመን ነው ሰው ዳግም የሚወለደው፣ የሚጸድቀው፣ የሚድነው፣ የእግዚአብሔር ልጅ የሚሆነው እንጂ ከውሃ በመወለድ የሚል ሐሳብ የለም፣ ሌላ ቦታ የለም። ይሄንን የሚደግፍ በጥምቀት ለማለት ነው የሚለውን ሐሳብ የሚደግፍ ነገር የለም። የጥምቀት ቦታና አስፈላጊነት እንደተጠበቀ ሆኖ ጥምቀት አዲስ ኪዳኑ በግልጽ እንደሚናገረው የዳነ ሰው የጸደቀ ሰው ዳግም የተወለደ ሰው ከመንፈስ ቅዱስ የተወለደ ሰው የሚፈጽመው ስርዓት ነው። ጌታ ደንግጓል ይሄን ስርዓት፣ በውሃ ያመነ የተጠመቀ ብሎ ደንግጓል። እና ልዩ ልዩ ለምሳሌ የቅድስና ትምህርቶች እንደ ሮሜ ምዕራፍ 6 የመሳሰሉ በቆላሲያስ መጽሐፍም ላይ ለእግዚአብሔር አዲስ ህይወት የመኖር እና በቅድስና የመኖርን ሐሳብ
ሐዋርያቱ የሚያነሱት ከጥምቀት ሥርዓቱ ነው። ከክርስቶስ ጋር በቃ ሞታችኋል፣ በጥምቀት ተቀብራችኋል፣ ለአዲስ ሕይወት ተነስታችኋል። እና አንድ ክርስቲያን ያመነ ሰው የጸደቀ ሰው ክርስቶስን ተስፋ አድርጎ ጌታን ተቀብሎ ዳግመኛ በእግዚአብሔር ጸጋ ተወልዶ የዳነ ሰው የሚፈጽመው ሥርዓትና ይሄ ከመንፈሳዊ ጉዞ መካከል አንዱ ነው እንጂ ዳግም ለመወለድ የሚፈጸም ነገር አይደለም። ነገሩ የቆየ ነው። የጥምቀት ሐሳብ የቆየ ነው። ከአይሁድ ጋራ በተለይ ለረጅም ዘመን የቆየ ነው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ሲጽፍ ከግብጽ የወጡት እስራኤላውያን ቀይ ባህርን የተሻገሩበትን ሁኔታ ጥምቀት ይለዋል። ጥምቀት ይለዋል። ሙሴን ይተባበሩ ዘንድ ይላል። ሙሴን ይተባበሩ ዘንድ ወደ አዲስ ኪዳን ስንመጣ ደግሞ በሞቱና በትንሳኤው ክርስቶስን እንተባበር ዘንድ ሮሜ 6 ቁጥር 5 6 እንደሱ ነው የሚለው። ቆላሲስ ምዕራፍ 2 ላይ 2 12 ቆላሲስ ላይ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለዚህ በአዲስ ኪዳን ጥምቀት አማኙ ሰው ኦሬዲ የዳነው ሰው የጸደቀው ሰው ዳግም የተወለደው ሰው ከክርስቶስ ጋር በሞቱና በትንሳኤው ለመተባበር የሚፈጽመው ሥርዓት ነው። በእምነት የሚፈጸም ሥርዓት ነው። አሁን ቆላሲስ ላይ በግልጽ እንደተቀመጠው በማመናችሁ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ነው። በእምነት የሚደረግ መንፈሳዊ ሥርዓት ነው። ጴጥሮስም መጀመሪያ ለሰበከላቸው አይሁድ ለተሰበሰበው ለዛ ሁሉ ሺህ ህዝብ እንደተናገረው ማለት ነው፣ ንስሐ ግቡ። ኢየሱስ ክርስቶስን ነው የሰበከው። አዎ ዴን አምናችሁ ንስሐ ግቡ፣ ዴን ተጠመቁ በስሙ፣ ዴን ደግሞ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። እና ይሄ የጥምቀትን ዋጋ የጥምቀትን አስፈላጊነት ዝቅ ለማድረግ ሳይሆን በዚህ ክፍል ላይ የተሰጠው ትምህርት እሱ እንዳልሆነ ለማሳየት ነው። ምክንያቱም ጽድቅ ይሄ ከሆነ አብዛኛውን የአዲስ ኪዳን ትምህርት ዋናውን የአዲስ ኪዳን ትምህርት ተው ነው ማለት ነው። በውሃ እኮ ከመጠመቁ በፊት አማኙ በውሃ ከመጠመቁ በፊት በመንፈስ ቅዱስ ተጠምቋል። ክርስቶስ አካል ውስጥ ገብቷል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ እንደምናነበው ተጠመቃችሁ ነው የሚለው እሱንም ክርስቶስ አካል ውስጥ አይሁዳዊም የለም የግሪክ ሰውም የለም ባሪያም የለም ጨዋም የለም ወንድም የለም ሴትም የለም። ገላትያ ምዕራፍ 3 ላይም እንደዚሁ ይለዋል። ክርስቶስን ስንቀበል በእርሱ አካል ውስጥ እንደተጠመቅን ይናገራል። ይሄ እንግዲህ በመንፈስ የሆነው ነው። በመንፈስ የሆነው ነው። አካሉ የክርስቶስ ነው። እኛ እዛ ውስጥ ብልቶች እንሆናለን። ይሄንን ነው በኋላ በሚታይ ሁኔታ ደግሞ ምን ገልጠው ማለት ነው። ካቶሊኮቹ ጥሩ ቃል አላቸው፣ ሳክራመንት የሚሉት ሲምቦል፣ ምልክት። ኦልሬዲ በመንፈሳዊው ዓለም ውስጥ ለተፈጸመ መንፈሳዊ ሁነት፣ ለተከናወነ ጉዳይ የሚሰጥ ውጫዊ መግለጫ ነው ይላሉ። ትክክል ነው። መጽሐፉም እንደሱ ነው የሚለው ኦልሬዲ ገብቷል። ክርስቶስ አካል ውስጥ ተጠምቋል። ያመነው ሰው ባመነ ጊዜ ያተፈጽሟል። ባመነ ጊዜ በኋላ ደግሞ በሰው ፊት ያንን እሱ ይመሰክራል። በውሃ ጥምቀት ከክርስቶስ ጋር ሞቻለሁ፣ ተቀብሬያለሁ፣ ይሄው ውሃ ውስጥ ስገባ ተቀበርኩ፣ ሲወጣ ደግሞ ይሄው ተነሳሁ፣ ለጽድቅ ለመኖር ከእንግዲህ በኋላ ለእግዚአብሔር ክብር ለመኖር ተነሳሁ፣ ከሙታን ተነሳሁ ብሎ ይመሰክራል። ሮሜ 6 ላይ እንደሱ ነው ተብሎ የተጻፈው። የእምነት እርምጃ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሳኤውን በሚመስል ትንሳኤ ደግሞ ከእርሱ ጋር እንተባበራለን ይላል ሮሜ ምዕራፍ 6 ቁጥር 5። ስለዚህ ጥምቀት አስፈላጊ ነው። ጌታ ደንግጓል የጥምቀትን ሥርዓት። ግን ያመነ ሰው ነው ያንን ሥርዓት የሚፈጽመው። ለመዳን የምንፈጽመው ሥርዓት አይደለም፣ ስለ ዳንን የምንፈጽመው ሥርዓት ነው። እሱ ነው። ስለዚህ ከውሃ መወለድ ማለት ጥምቀት ማለት ነው። አያስኬድም። ሌሎች ደግሞ ውሃ የተባለው መንፈስ ቅዱስ ነውም የሚሉ አሉ።
መንፈስ ቅዱስ ነው የሚሉ አሉ። እውነት ነው መንፈስ ቅዱስ ውሃ የተባለበት ቦታ አለ አዲስ ኪዳን ውስጥ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 38 39 በውሃ ተመስሎ እናገኛለን መንፈስ ቅዱስን። ግን ይሄኛው እሱንም ማለት አይደለም። ምክንያቱም ከውሃና ከመንፈስ ካልተወለዳችሁ ነው የተባለው። ውሃው መንፈስ ቅዱስ ከሆነ ከመንፈስ ቅዱስና ከመንፈስ ቅዱስ ካልተወለዳችሁ እንደማለት ሊሆን ነው። እንደሱ ሊሆን ደግሞ አይችልም። ድግግሞሽ ነው የማያስፈልግ ድግግሞሽ ነው የሚሆን። ታዲያ ምንድነው ከውሃና ከመንፈስ ማለት ታዲያ ምንድነው? ከመንፈስ የሚለው ግልጽ ነው። እሺ ከውሃ የተባለው ታዲያ ምንድነው ከተባለ አንተ ጨማሪ አቋርጥ ይቀርታሽ በቃ ተወሰኑ ትንሽ የቆየተ ያለ ትርጓሜም ቢሆን የውሃ ከስጋ መወለድ በስጋ መወለድን የሚያመለክት ነው የሚሉ ተርጓሚዎችም ነበሩ። ብዙ አስኬድም ብዙ አስኬድም ግን ከውሃ መወለድ ሰው ከእናቱ ማህፀን ሲወጣ ያለው ከእንግዲህ ልጅ ጋር ሁሉ የሚያገናኙት ተርጓሚዎች ነበሩ፣ ኮሜንታተርስ ነበሩ። እና ግን ያ አይነት ሳይንቲፊክ አስተሳሰብ ቅዱስ ቃሉ ላይ ልንጭንም አንችልም። በእሱ አስተሳሰብም የተጻፈ ስላልሆነ እሱ ከስጋ መወለድ ነው ውሃው በስጋ መወለዳችን የሚያመለክተው በቂ አይደለም፣ ደግሞ በመንፈስ ዳግመኛ መወለድ አለብን የሚሉም አሉ። እሱም ያስኬድ አይመስለኝም። እንግዲህ ልጁ በውሃ የተሞላ ስለሆነ ሽኑ እዛ ውሃ ውስጥ የዋኘ ስለነበረ እና ከውሃ መወለድ የተባለው እሱ ነው ለማለት ነው። መቼም ይሄ መቼም የሰውን ሀሳብ ወስዶ እግዚአብሔር ቃል ላይ መጫን ነው የሚሆነው። ይሄ እንዲያው እንዳለ በአካባቢው እንዳለ እንዲህም አይነት ትርጓሜ ብዙ ተቀባይነትም የለውም። ብዙ አያስኬድም። ታዲያ ምንድን ነው ውሃ? እንደዚህ ከሆነ ጥምቀት ካልሆነ መንፈስ ቅዱስም ካልሆነ እንግዲህ ልጁም ውሃ ካልሆነ ታዲያ እኮ ምንድን ነው ውሃ የተባለው ከተባለ አይ ቲንክ መጽሐፍ ቅዱስ የሚለው ነገር አለ። ከዚህ ከአዲሱ መደበኛ ትርጉም ላንብብ። ኤፌሶን ምዕራፍ 5 ትንሽ የኛው ለየት ስለሚል ነው ከዚህ ላነብ የፈለኩት። 5:26 እንደዚህ ይላል፣ በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ ይላል። ስለ ቤተ ክርስቲያን ነው የሚናገረው። በቃሉ አማካይነት በውሃ አጥቦ በማንጻት ቃሉ ውሃ በሰው አካላዊ ህይወት ላይ የሚሰራውን ስራ በሰው መንፈስ ላይ ይሰራል፣ ያጥባል፣ ያነጻል የሚል ሀሳብ ነው። ቃሉ እንደሱ ነው የሚለው። በውሃ መታጠብና ከቃሉ ጋር አንጽቶ የሚለው ማለት ቃሉ በውሃ በማንጻት በቃሉ አማካይነት በውሃ ነው የሚለው። ቃሉን ነው ውሃ የሚለው። እዚያ ብቻ አይደለም፣ ጴጥሮስም ደግሞ በአንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 23 ምዕራፍ 1 ቁጥር 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስለዚህ ከቃል መወለድን እዚህ ያነሳዋል። የማይጠፋ ዘር ነው ይለዋል። ዳግመኛ የተወለዳችሁት ብሎ ከዳግም መወለድ ጋር ቀጥታ ቃሉን ያያይዘዋል። ያዕቆብ ደግሞ በያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ስለዚህ እነዚህ ምስክሮች ደግሞ አሉ። የጴጥሮስ አለ፣ የያዕቆብ አለ። ከእግዚአብሔር ቃል ሰው እንደሚወለድ በግልጽ የተጻፈ እንደዚህ ያለ ባለበት ሌላ ስውር እንትን ፍለጋ መጓዝ አያስፈልገንም። ከውሃ መወለድ ማለት ምን ማለት እንደሆነ በግልጽ የሚተረጉም ክፍል መጽሐፍ ቅዱስ ውስጥ ስላለ ነገር ሁሉ በሁለት በሶስት ምስክር ይጸናል፣ አፍ ይጸናል እንደተባለው ማለት ነው። ሌላ ውሃው ጥምቀት ነው፣ ውሃው እንዲህ ነው ምናምን ወደሚል ሌላ ነገር መጓዝ አያስፈልገንም። በግልጽ ተቀምጦልናል ሰው ከእግዚአብሔር ቃል እንደሚወለድ። ስለዚህ ውሃ የተባለው እዚያ ቦታ የእግዚአብሔር ቃል ነው። ኤፌሶን ላይም ቅድም እንዳየነው ቃሉና ውሃውን አያይዞታል። እንደዚህ ይሄ ነው በብዙ ወንጌላውያን አማኞች ዘንድ ተቀባይነት ያለው ሐሳብ ይሄ ነው ለማለት ነው። ስለዚህ ሰው ቅዱስ ቃሉን ሲሰማ እና በመንፈስ ቅዱስ አማካኝነት
የሚፈጠር አዲስ ፍጥረትነት ሂደት ነው ማለት ነው። ዳግም መንገዱ ይሄ ነው ማለት ነው። ይሄ ነው መንገዱ። ሪጀነሬትድ ይሆናል፣ ዳግመኛ ይወለዳል። ከስጋ እንደተወለደው ልክ እንደዚያው ከመንፈስ ቅዱስ ደግሞ ይወለዳል ሰው በጌታ በኢየሱስ ክርስቶስ ሲያምን ማለት ነው። የእግዚአብሔርን ቃል ሰምቶ እግዚአብሔር ቃል ቆሎ መሰረቱ እግዚአብሔርን ቃል ይሰማል። እምነት ከመስማት ነው ይላል አይደለ? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል እግዚአብሔርን ቃል ሰው ይሰማል። በዚያ ቃል ልቡ ይነካል፣ ኃጢአተኛነቱ ይበራለታል፣ ከኃጢአቱ ንስሐ ይገባል። ከኃጢአቱ እሱን ለማንጻት የሞተለትን ክርስቶስ ኢየሱስን በእምነት ይቀበላል። ያን ጊዜ ዳግመኛ ይወለዳል። ታንክ ዩ። በጣም ግልጽ ነገር ነው። ሌላው በዚሁ በዮሐንስ ወንጌል ምዕራፍ 3 ላይ ከዚሁ ርዕስ አንወጣ ከዳግም ልደት ከአዲሱ ፍጥረት ጋር በተያያዘ እንግዲህ እንደ እኔ አመለካከት ጌታችን ኢየሱስ አሁንም እየመለሰ ያለው ኒቆዲሞስ እንዴት ብሎ የጠየቀውን ጥያቄ ነው። እንዴት ነው ሰው እንደገና ሊወለድ የሚችለው? በስጋም አይቻል ነው። በነገራችን ላይ ቢቻልም ኖሮ ያው ስጋ ስጋን ነው የሚያወጣው፣ አዲስ ሰውም ሊያረግ አይችልም። ግን አይቻልምም። እንዴት ሆኖ ሰው እንደገና በእናት ማህፀን ውስጥ ሊገባ ይችላል? እና ሰው እንዴት ነው ዳግመኛ ሊወለድ የሚችለው ሲል መጀመሪያ ጌታችን የተናገረው አሁን ያብራራህልን ነው። ከውሃና ከመንፈስ ሊወለድ ይገባል ነው። ሌላው አንድ በጥልቀትና በዝርዝር ልናየው የሚገባ ነገርና ለብዙ ሚስ አንደርስታንዲንግ ደግሞ አልፎ የተሰጠ የመጽሐፍ ቅዱስ ክፍል ቁጥር 6 ነው። ምዕራፍ 3 ቁጥር 6 ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ይላል። ይሄ ጌታ ኢየሱስ የተናገረው ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ምንድን ነው? ምን እያለ ነው? እና ሰው ዳግመኛ ሲወለድ መንፈስ ይሆናል ነው ወይ? ዳግም ልደት ሲያገኝ ሰው ልክ ስጋ ሲወለድ ስጋ እንደሆነ ሁሉ ዳግም ልደት የተወለደ ሁሉ ስጋ መሆኑን አቆሞ መንፈስ ሆኗል ነው ወይስ ምንድን? በዚህ ጥቅስ ዙሪያ ውዥንብሮች አሉ። ከድሮም ጀምሮ ነበሩ። አዲስ አይደለም። በእውነት ብዙ ውዥንብሮች ነበሩ። ጌታ እንደዚህ ሲል ምን ማለቱ ነው? ምንስ ማለቱ አይደለም? ሁለቱንም ማየት ጥሩ ነው። ከመንፈስ የተወለደ መንፈስ ነው ብሏል። እንደዚህ ከመንፈስ የተወለደ ስጋ አይደለም አላለም። እንደሱ አላለም። ከመንፈስ የተወለደ ከስጋ አስቀድሞ ተወልዷል፣ ግልጽ ነው። አሁን ደግሞ ከመንፈስ ተወልዷል። ከመንፈስ ሲወለድ ከስጋ የተወለደ መሆኑን አቁሟል ማለት አይደለም። መጽሐፉ በዚህ ጉዳይ ላይ የክርስትና እምነት ከጥንት ጀምሮ ከአራተኛው ምዕት ዓመት ጀምሮ የነ ኒቄያ ጉባኤ ከሆኑበት ጊዜ ጀምሮ እነዚያ አባቶች መቼም እግዚአብሔር ይባርካቸው በጣም ትልቁን ስራ ከባዱን ስራ ሰርተውልን አልፈዋል። እነዚያ ሰዎች ጃያንትስ ነበሩ። መቼም ጃያንትስ ነበሩ። ይሄ የክርስትናን መሰረታዊ አስተምህሮ የስላሴን አስተምህሮ አዎ የክርስቶስን መለኮትነትና ሰውነት ቁልጭ አድርገው በጣም በሚያስደንቅ ያስቀመጡልን ሰዎች በእውነት ብዥታዎች ሲፈጠሩ ዝም ብለው አይመለከቱም ነበር። በጣም ትልቅ ሰዎች ነበሩ። አእምሯቸውም ትልቅ ነበረ በእውነት። ከዛ ጊዜ ጀምሮ እንደሚታመነው ሰው መንፈስ ነው፣ ከመንፈስ ተወልዷል ብሏል ጌታ። ከመንፈስ የተወለደ መንፈስ ነው ብሏል፣ እውነት ነው። ግን ሰው መንፈስ ብቻ ደግሞ አይደለም። እሱም እንደዚህ ነው አላለም፣ ጌታም አላለም። ምክንያቱም ከስጋ ስለተወለደ ነው። ሰው የነዚህ የሶስቱ ምን እንደምላቸው አላውቅም፣ ኤሌመንት ስልበላቸው ዝም ብሎ የነዚህ የሶስቱ ውሁድ ነው። መጽሐፍ ቅዱሱ እንደሚናገረው ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደምናገኘው አይ ቲንክ መልሶ እሱን ማንበብ ክፋት ያለው አይመስለኝም። ዘፍጥረት 2:7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ሶስቱ ኤሌመንትስ
አፈር የተባለው ስጋ ከዚያ አበጀው እግዚአብሔር ሰውን ከዚያ እፍ አለበት የራሱን መንፈስ አከፈለው የራሱን መንፈስ ከዚያ ሰው ሕያው ነፍስ ደግሞ ሆነ እነዚህ ሶስቱ ስጋ መንፈስ ነፍስ የነዚህ የሶስቱ ውድ ነው ሰው እንደ መጽሐፍ ቅዱስ አስተምህሮ በቀላሉ ላይገባን ይችላል የስጋ ግልጽ ነው ስጋው ይገባናል ስለምታየኝ ስለማይህ ምናምን ግልጽ ነው የመንፈስና የነፍሱ የዚያን ያክል ለኛ ግልጽ አይደለም አንዳንዱ ሊቃውንትም አይ አንድ ናቸው ሁለቱ አንድ ናቸው ሶስት አይደለም መንፈስና ነፍስ የሚለው አንዱ ነው ምናምን ኢንተርቼንጀብል ናቸው ብለው ይጻፉ ምናምንም ያነበብኳቸው አሉ እኔ አተካራ ውስጥ አልገባም ከነሱም ጋራ እንትን ለማለት ነገሩ ከባድ ነው እነዚህን መነጣጠል ግን የምንችል አይመስለኝም በጭራሽ እነዚህ የሚነጣጠሉ አይመስሉኝም ባይገቡንም እንኳን መነጣጠል የሚቻል አይመስለኝም ደሞ አደገኛም ይመስለኛል ለመነጣጠል ይሞከሩ ነበሩ ችግር ውስጥ ገብተዋል ትምርቱን ብዙ ሰዎችም እኔም የማውቃቸው ሰዎች አሉ እኔም ሰምቻለሁ ትምርቱን ድሮ ገና ወደ ጌታ ስመጣ ሰው መንፈሱ ድኗል ስጋው አልዳነ ርኩስ መንፈስ በሰው ስጋ ውስጥ ነው ያለው የሰውን ስጋ ነው የሚይዘው የዳነውን መንፈሱን ሊይዝ አይችልም ምናምን የሚሉ ትምርቶች ነበር ፉል ሳልቬሽን የሚባል ትምርት ሁሉ ነበር ፉል ሳልቬሽን በቅርብ ጊዜ ሆነ አሁን እኮ በእኛ እድሜ ሆነ 30 ምናምን አመት ወደዚያ ለመدرس እንደውም ጾም ወደዚያ ለመدرس አው መጀመሪያ 7 ቀን ከዛ ቀጥሎ ሁለተኛ 7 ከዛ ቀጥሎ ሶስተኛ 7 አራተኛ የተጾመ ወደዛ ይገባል ተብሎ ሁሉ የሞቱ ወንድሞች ሁሉ አሉን ፍጹም ለመሆን ነው ወደ ብቃት ለመدرس በለው ነው ጥማቱ ነው ወደዛ ያደረሳቸው እና አደጋ አለው ለማለት ብዬ አደጋ አለ የእግዚአብሔር ቃል ናችሁ ያለንን እነን ብለን ተቀብለን ማረፍ ነው የሚሻለን እንጂ ትምርቱ ጤና ወደ መነሳት የሚያደርስ ነው ጥንትም ከነበረ ኖስቲካዊ አስተሳሰብ ጋር አዎ ኖስቲካዊ አስተሳሰብ ጋር የሚተያዘ ነው ተቆራኘ ነው ለምን ስጋ ይብል ነው ስጋ ይብል ስለሆነ ለመውጣት ከዛ ለመውጣት መገላገል ፍስ ብቻ ለመሆን እንደሱ እና በእነዚህ በሶስቱ መካከለ ያለው አንድነትና ልዩነት በጣም በግልጽ ባይገባንም በመጽሐፉ ውስጥ ያለ ስለሆነ መቀበል ነው የሚሻለው ለምሳሌ አሁን ዕብራውያን ምዕራፍ 4 ቁጥር 12 ላይ 4 12 ላይ ምን ይላል የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል የልብንም ስሜትና አሳብ ይመረምራል ይላል ነፍስንና መንፈስን እኛ አሁን ይሄ የነዚህ ሁለቱን ድንበር አናውቀው እዚህ ጋር ነው ድንበራቸው ልንል አንድ ቀጭን መስመር በነፍስና በመንፈስ መካከል ልናሰምር አንችልም መጽሐፉም እንደሚችል አይነግረንም ይሄ ቃል ነው ይሄን የሚችለው ነው የሚለው የሚለየው ይሄ ቃል ነው የሚለው ስለ ቅድስናም ሲናገር መጽሐፍ ቅዱስ ስለ ቅድስና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ 5:23 ላይ የሰላምም አምላክ ራሱ ሁለንተናችሁን አየ ሁለንተና ይሄኮ ሙሉ ሰው ማለት ነው ሁለንተናችሁን ይቀድስ ብሎ ሁለንተና ምን እንደሆነ ሲገልጠው መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል አይ ሶስቱም መንፈስ ብቻ መንፈስ ለሆነ ስጋ ምናምን ብለን ብንተወው አደገኛ ነው ስጋ ኃጢያትንም እንኳን ሊለማመድ ይችላል እሱን አይመለከተውም ቅድስና ምናምን ወደሚል ነገር ሁሉ ሊወስድን ይችላል አሁን ግን ሶስቱንም መንፈሳችሁ ነፍሳችሁ ስጋችሁ ፈጽመው ያለ ነቀፋ ይጠበቁ ነው የሚለው ስለዚህ መጽሐፉ እንደዚህ ነው የሚያስተምረው ለማለት ነው ከሶስቱ አንዱ በጎደሉበት ሁኔታ ሙሉ ሰው ሁለንተና የለም ሰው ሁለንተና ሆሊስቲክ የሆነው ሙሉ የሆነው ሰው ያለም አይመስለኝም እዛ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ደግሞ
ይሄንኑ የሚመስል ይሄንን የሚያግዝ ሐሳብ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እና 8 ምን ይላል? እንግዲህ ሁሉ ጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል ይላል። በስጋ ስናድር በስደት ነው ያለነው፣ መንፈሳችን በስደት ነው ያለው። ደግሞ በጌታ ዘንድ ስናድር ከስጋ ተለይተን ስናድር አሁንም ደግሞ በስደት ነው መንፈሳችን ያለው፣ ከስጋው ተለይቶ ነው ያለው። ተለይቶ ሲኖር በስደት በስደት ነው ያለው። ይሄ አሁን እንግዲህ በትንሳኤ በሞትና በትንሳኤ መካከል ስላለው ሁኔታ ነው የሚናገረው። ስንሞት በስጋ ስንሞት መንፈሳችን ከስጋ ተለየ፣ በጌታ ዘንድ ያድራል፣ ግን በስደት ነው ያለው ነው የሚለው። ለምን ሙሉ አይደለም ገና ስጋው ጋር አልተገናኘም። እና እንደዚህ ነው መጽሐፉ የሚለው። እንደሚመስለኝ ዮሐንስ 3 6 ላይ ጌታ ኢየሱስ ለማለት የፈለገው ሰው ከኃጢአት የተነሳ ጠፍቷል፣ ሞቷል፣ ወደ እግዚአብሔር መንግስት መግባት አይችልም፣ መንግስቱን ማየትም አይችልም፣ እንደገና መወለድ አለበት፣ እንደገና መፈጠር አለበት። አንደኛ ቆሮንቶስ 5:17 ላይ እንደተባለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል እንደተባለው ማለት ነው። ይሄንን ለማስረገጥ ኤምፋሲሱ ይሄ ይመስለኛል እንጂ ኤምፋሲሱ መንፈስ ሆናችኋል የሚል ነገር ላይ አይመስለኝም። እርግጥ ይሄንን የሚያስተምሩ ሰዎች ለምን እንደሚያስተምሩ አውቃለሁ። ቀድሞ የሚያስተምሩትንም ስምቼ የ30 ዓመት ያስተማሩትም ለምን እንዳስተማሩ፣ ኖስቲኮቹ ለምን እንዳስተማሩ እናውቃለን። ወደ ፍጽምና ለመድረስ ነው። ይሄንን ለብዙ ጉስቁልና የተጋለጠውን ስጋ ዲናይ ለማድረግ ነው። ወደ ሃየር ሌቭል በቃ ለመሸጋገር፣ ወደዛ እንደተሸጋገርን ካመንን በቃ ይሄን ስጋችንን የሚፈታተኑት ነገሮች ሁሉ ይወድቃሉ፣ በቃ ከስጋ ጋር አብረን በቃ እንትንላቸዋለን ለማለት ነው። ምኞቱ ጥሩ ነው፣ ምኞቱን አልቃወምም፣ ግን መንገዱ ትክክል አይደለም። አየህ፣ ድሮ በኮሙኒዝም ዘመን የሚባል አለ the end justifies the means የሚባል አለ አይደለም። ኤንዱ ክላስለስ ሶሳይቲ ስለሆነ ብዝበዛ ምናምን የሌለበት ስለሆነ ወደዚያ ለመድረስ ብትገድልም እዚህ አቆርቋዡን ብታጠፋው ብትገለውም ልክ ነው በሚል ነው እንትን ያሉት እነሱ። የትንፍጭው አዎ፣ ዱቄቱ ብቻ ይምጣ ነው። በዚህ በክርስትና እንደሱ አያስ ቦዝ ዘ ኤንድ ኤንድ ዘ ሚንስ ማስት ቢ ኮሬክት ማስት ቢ እውነት መሆን አለ። ወደዛ ለመድረስ ከሆነ እግዚአብሔር በደነገደው መንገድ ሄደን ነው መድረስ የምንችለው እንጂ ስጋን በመካድ ወደዚያ መድረስ። እንግዲህ የፕሮግራማችን ተመልካቾች የዛሬ ዝግጅታችንን በዚህ አጠናቀናል። ቆይታችሁ ከኛ ጋር ስለነበረ እግዚአብሔር አምላክ ይባርካችሁ ይላል። ስለ ፕሮግራማችን ያላችሁን አስተያየት ጥያቄ ቢኖራችሁ በስክሪኑ ላይ በመታዩት ስልክ ቁጥርና ኢሜል ብትልኩልን ይደርሰናል። ያለፉትን ፕሮግራሞቻችንን ለመከታተል ለምትፈልጉ ሁሉ በፌስቡክ ፔጃችንና Stream of Life TV ብላችሁ በዩቲዩብ ብትገቡ ታገኙናላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ከአትላንታ ጆርጂያ ተባረኩ። በኛ ዋሴት ከስካዛውን ክረምተ ሩቃይታ ሰፋቲ መከራውን ቀደመችኝ።